يا رهلتي على ماهلتي وكنياتي وبعدتي. بسم الله وولد ومنفس قدوس أهدو أملاك تناستلين تملكة شوشاكين دم سنبتاتشو يه ما يدى قدوس ياريد يتسنيو سامن تخوي مراقب راتشنو يهلتو سبعتك زياغير يا أبي يسوم أمستني سامنتي هونو يا دبر زيتين سبعتك زيابير قدوس ياريد بدرساتو بتأيما زيماو يا يسوس كريستوس ممتات بمن ملكو قلسوة تالك مصحف قدوس عنصاري ميلون يمن واجبت مراق براتشنو يألتو انقدوتش مقابي مستير ناوسنني أمسالو بسواسو ران قدوس باولوس منفساي كوليج يا سوستنيا عمت يا بلوي كدان تماريناتشو كذابة فيتكين بغتر يتوابية كريستيان بقولوت مرتبيتو بزو مويان ناوقات يكابتو يا ديس كدان ترقوامي ممهير يكني ممهير ناتشو رساتشو بترقوامي ونا بمستيرو انديهم دقمو مريت عدمس اتسمى يا انتوتو حامرونوخ كدست كدان امرت تلاقوان غفوا قدام أجل جاينا تشو إرسال تشو بزيمو أبروني كوي يالو سكما راجر راجم في سامي درس أبرا تشونس كوي يأكل رجوع جاتنا يا رهلتي على ماهلتي وكنياتي وبعدتي شي انقدو اتشيت رياتشن اكبراتشو زيستيو درس تغين تاتشو موياتشو نوكاتاتشو لما كافر فاكادنيا سلوناتشو بسرا بالدربوچنا بقدسو بيت كريستيان سم لباوي مسكانينا قربالو انكون دنا متاچو اغزياري اكفرلن رياچنا اكبراتشو تغينتاچوالنا انغدي زاري منوياجيبت اندميتاوقو يا ابي يصوم امستنيا سامنت بيتوبيا اورتودوكس توحدو بيت كريستيان سرات املكو مسرات دبر زيت تبلو يطرالنا دبر زيت سيبال انغدي من نو دبر زيت معنات مندن نو መጽሐፍ ቅዱስ ነው አገር ነው ምንስ ታሪክ ያዘ ነው የሚለውን በኋላ ምን ሄድበት ይሆናል እንደው ለመግቢያችን ያብይ ጾም ሰባተ እግዚአብሔር ሰፊ ነው ከዚያ መካከለ አለፋ አለፊያን ከእለቱ ቃል እግዚአብሔር ለአድማጭ ተመልካቾቻችን እናደርሳለን የእለቱ መዝሙር መርጌታ ደምጸ ይቃኙልና ሃሌሉያ Alleluia Enzayna ber egzina Ustad abrazait Way bielu amu la ardayu O koke igya ستوكم ونبرو دلوانيكم بزواني مسو باسم ينزيلو آنا ويتو كريستوس وزعزلفت قسطو وطو يدن وعمام سعطو السا لولدك وعليما يعاو يتكاوس كلو حيلة سمايات ومدر عبي هاي بكيو كلو مو
مطعان مدر ويورد اكزينا ام سماي ديب امدر باتزازو وبكالو وبعلاف ملاكتو بنفعت كرن زي ما بغزيابير يمحارنا بايتي ساعات موتى عطيات اسمى جبار يهوات ويتو اكزي على سنبات اكزي عبر استلن مريت عدمسة يكدو سياردن كروم يهونون طيام ازيما السمتو النال አሁን ደግሞ እርሶ በጣይመ ዜማ ያሰሙንን በአዲስ አበባ ገዳማትና አድባራት በልዩ ልዩ ያገልግሎት ዘርፍ ተሰማርተው የሚያገለግሉ የኔታ ቤተ ማርያም ልጆችና የልጅ ልጆች ሆኑ የቤተ ማርያም አቋቋም መምህራን ባለሙያ በሊቀ ጠበብት ተርላ መንበሩ አስተባባሪነት ይሄንኑ መዝሙር በዝማሚ ያቀርብልናል እርሱን ተከታተልን መለስ ያረለድ ፈለማህለት ወቅርን ያት ወባድ
Yeah.
ሮቻችን አምላከ ቅዱሳን ክብረ መምራንን ያድልልን ይህን የመሰለ ልቡናን የሚመስጥ አይምሮን የሚቆጣጠር ወደ መላእክት ህብረት የሚያቀላቅለውን ግሩም የሆነ ጣዕመ ዜማ ዝማሜ ሰምተናል። እንግዲህ ደግሞ ወደ መጋቤ ምስጢር ነው ሰናይ ነው መጣው። መጋቤ ምስጢር ይህ አሁን በዜማ የተቃኘው በዝማሜ የተዘመመው ትርጉሙና ምስጢሩ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ያብራሩልን። እሺ መጥካም ለመምራችን ቃለ ህይወት ያሰማልን እንኳን አደረሳችሁ አደረሰን። ግን እንደምታወቀው መምራችን በዜማው ያሰሙን የታላቁ ሊቅ የቅዱስ ያሬድ ዜማ ነው። ይህም መነሻ ያደረገው መጽሐፍ ቅዱስ ነው። ቅድም እርስዎ እንዳሉት የአብይ ጾም አምስተኛ ሳምንት ወይም ደግሞ ኩሌታ ደብረ ዘይት ተብሎ ይጠራልና መነሻውና መድረሻው ምንድን ነው? ምክንያቱስ ምንድን ነው? ቅዱስ ያሬድስ መዝሙሩን በዚህ መልኩ እንዲያዜመው የሆነው ከምን በመነሳት ነው የሚለውን ስናይ ሁሉም መጽሐፍ ቅዱሳዊ ይዘት ያለው ነው። ከመጽሐፍ ቅዱስ የወጣ የለም። ቅዱስ ያሬድ በቤተ ጉባኤያችን እንደምንማረው የአራት ነገሮች ባለቤት ነው። አራት ነገሮች ሲባል አንደኛው ጠቃሽ ነው፣ ሁለተኛው ተርጓሚ ነው፣ ሶስተኛ መስጣሪ ነው፣ አራተኛ ደግሞ ደራሲ ነው። ስለዚህ ይህን መዝሙር እንደ ጠቃሽነቱ በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ የሚነገረውን እና ያለውን የመጽሐፍ ቅዱስ ክፍል በመጥቀስ ዘይነበረ ጊዜ ነው ውስተ ደብረ ዘይት የሚለውን መዝሙር በዜማ አዚሞልናል ማለት ነው። እና ምስጢሩ ምንድን ነው ዘይነበረ ሲባል እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ምጽአቱ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ወንጌልን በሚያስተምርበት ሰዓት ነው። ወንጌሉን ከቤተ መቅደሱ ገብቶ አስተምሮ ሲወጣ በዚያን ሰዓት ደቀ መዛሙርቱ የቤተ መቅደሱን ውበትና ማማር አይተው የቤተ መቅደስ በጣም ያምራል፣ የሰራውም ሰው እጅግ ታላቅ ነው ብለው ሲያደንቁ፣ እነሱ ካደነቁ በኋላ መድኃኒታችን ኢየሱስ ክርስቶስ ደግሞ እንዲያደንቅላቸው ሲጠይቁት አንድ ነገር ብሏቸው ነበር። የቤተ መቅደስ እንደዚህ እንደሆነ አይቀርም፣ ይፈርሳል፣ አይደለም የሰው እጅ የሰራው ይቅርና እኔ የሰራሁት እናንተም ትፈርሳላችሁ ብሎ ነግሯቸዋል። ይህም በነገራቸው ጊዜ ቅዱሳን ደቀ መዛሙርቱ የጥያቄ በአይምሯቸው ይወጣ ይወርድ ነበርና እርሱም ወንዙን ተሻግሮ ደብረ ዘይት ካለው ተራራ ላይ ተቀመጠ ይለናል መጽሐፍ ቅዱሱ ክፍል። ደቀ መዛሙርቱም ከዋለበት ስለሚውሉ ካደረበት ስለሚያድሩ መምህራቸውን ተከትለው ጥያቄያቸውን አቀረቡ። እንዘ ይነብር እግዚእነ ውስተ ደብረ ዘይት፣ አምላካችን እግዚአብሔር በደብረ ዘይት ተቀምጦ ሳለ ይላል። ደብረ ዘይት ራሱ ምንድን ነው ስንል በዚህ መጽሐፍ ቅዱስ ክፍል ውስጥ ወይም ቅዱስ ያሬድ ባዜመው ዜማ ላይ የወይራ ተራራ ተብሎ ይጠራል። ወይም ደብር ያለው ተራራ ሲሆን ዘይት ያለው ደግሞ ወይራ ማለት ነው። ወይራ የበዛበት ያለበት በወይራ ደን የተሸፈነ ተራራ፣ እንዲሁም ደግሞ ቦታው በኢየሩሳሌም በስተ ምስራቅ በኩል የሚገኝ ቦታ ነው። ይህ ቦታ በቦታነቱ ይሁን እንጂ ታላቅና ብዙ የመጽሐፍ ቅዱስ ድርጊቶች የተፈጸሙበት፣ ብዙ ምስጢራት የተመሰጠሩበት፣ እንዲሁም ደግሞ የዓለማችን ታሪክ የተሰነደበት ሰነድ ማለት ይቻላል። ዓለማችን ምን መስራት እንዳለበትና እንዴት እንደሚያልፍ አምላካችን እግዚአብሔር ያስረዳበት የተናገረበት፣ ዳግም ደግሞ ያስተማረውን ዓለም ወይም የፈጠረውን ዓለም ለማሳለፍ የሚመጣበት ተራራ እንደሆነ ለደቀ መዛሙርቱ በግልጽ አስቀምጧል። እና ደብረ ዘይትን ስናስብ ብዙ ነገር ነው የምናስበው። ደብረ ዘይትን የሚያስብ ሰው የዓለም አላፊ እንደሆነና ሌላ የሚመጣ አዲስ ዓለም እንዳለ ሁላችንም እንገነዘባለን። ደብረ ዘይትን ስናስብ የህይወታችን ታሪክ የሚነበብበት ተራራ ነው። እያንዳንዳችን የህይወት ታሪክ አለን። በዚህ ዓለም ስንኖር አማኝም ልንሆን እንችላለን፣ የማናምንም ልንሆን እንችላለን፣ ከሃዲያንም ልንሆን እንችላለን፣ እንደገና ደግሞ እርሱን የምንከተል ልንሆን እንችላለን። ነገር ግን ይህ በዚህ ዓለም የምንይዘው የምናስመዘግበው ታሪክ የሚነበብበት ተራራ ነው ደብረ ዘይት ማለት እና አምላካችን እግዚአብሔር በዚህ ተራራ ላይ ነገረ ምጽአቱን ለመግለጽ ተቀመጠ ነው የሚለው። አሁን ተቀመጠ የሚለው አንቀጽ ስናይ ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ አይስማማውም። ነገር ግን የሚቀመጥ የሚራብ የሚጠማ የሚደክም ስጋን ስለተዋደ ተቀመጠ ተብሎ ይነገርለታል። ከዚያ በፊት የማይቀመጥ አምላክ፣ የማይዳሰስ የማይታይ አምላክ፣ ነገር ግን ግዙፉን ስጋ ስለለበሰ ለደቀ መዛሙርቱ የነገረ ምጽአቱን ለማስተማር ተቀመጠ ብለን ይነገርለታል ማለት ነው እና ከዚያም በፊት ተራበ፣ ተጠማ፣ ተሰደደ የሚሉ አማርኛዎች ይነገሩለታል። ሰው መሆኑን ለማጠየቅ ነው እና ምን ለማለት ነው? ደብረ ዘይትን ስናስብ ይሄ ተራራ ታላቅ ድርጊቶች፣ ታላላቅ ነገሮች የተከሰቱበትና የተነገሩበት ተራራ ነው። እንደ መነሻ ብናይ
አንደኛው አምላካችን እግዚአብሔር ዳግም የሚመጣበት እንደሆነ የተነገረበት ተራራ ነው። ሁለተኛ ደግሞ የእናታችን የድንግል ማርያም መካነ መቃብሯ ያለውም በዚህ ተራራ ስር እንደሆነ መጽሐፍ ቅዱስ ያስረዳል። በሶስተኛ ደረጃ ደግሞ የሰውነት ስራውን 33 ዓመት ከሶስት ወር ጨርሶ አምላካችን እግዚአብሔር ወደ ሰማይ ያረገው በዚህ ተራራ ላይ ነው። ዳግም የሚመጣውም በዚህ ተራራ ላይ ነውና በዚህ ተራራ ላይ ተቀምጦ ሳለ ቅዱሳን ሐዋርያት ወደሱ ቀረቡ ነው የሚለውና ቅዱስ ያሬድ መዝሙሩን እንዘ የነበረ ጊዜ ነው ስተደብረ ዘይት ብሎ ይሰይመው የቻለው ከዚህ የተነሳ ነው። ይሄ ስያሜውን ያገኘው እንዘ የነበረ ጊዜ ነው የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ ቀርዋ ይዋርዳይሁ ነው ደቀ መዛሙርት ወደሱ ቀረቡ ብሎ አምላካችን እግዚአብሔር ሐዋርያው ቅዱስ ማቴዎስ የጻፈልንን አምላካችን እግዚአብሔር ተናገረውን ቅዱስ ያሬድም በመዝሙሩ አመጥቶ ተናግሮታል ማለት ነው። ሊቁ የቤተክርስቲያናችን ሊቅ እና በዚህን ሰዓት አምላካችን እግዚአብሔር በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ቀረቡ ነው የሚለው። ቀርበውም ጥያቄ አቀረቡ። እና አምላካችን ሆይ ይሄ ያማረው የተዋበው ቤተ መቅደስ ይፈርሳል ብለህ አስተምረናል ነግረናል። እንደገናም ደግሞ እኔ እሞታለሁ እነሳለሁ አድርጋለሁ ዳግም እመጣለሁ ብለህ እያስተማርከንና እየነገርከን ነውና ማይዜ ከውዝንቱ የሚሆነው መቼ ነው? ወምንት ታምሪው ለምጻተከ ወለልቀተ ዓለም የመምጫስ ምልክት መቼ ነው ብለው ቅዱሳን ሐዋርያት ሁለት ጥያቄዎችን አቀርበዋል። ሁለት ጥያቄዎች፣ አንደኛው መቼ ይሆናል ነው፣ ሁለተኛው ደግሞ ምልክቱ ምንድነው የሚለው ነው። እና አምላካችን እግዚአብሔር ለደቀ መዛሙርቱ ሲመልስ መቼ ይሆናል ለሚለው በማቴዎስ ወንጌል ምዕራፍ 4 ቁጥር 33 ላይ እንደምናገኘው ወእንተሰ ለይእቲ ሰዓት ወኪያለት አልቦ ዘያምራ ይህ መላእክተ ሰማይ ወይ ወልድ፣ ይችን ሰዓት የሰማይ መላእክትም ቢሆኑ የሰው ልጅም ቢሆን አያውቃትም ብሎ ሰዓቲቱ እንደማትታወቅ ሰዓቲቱ ተለይታ እንደማትታወቅ አስተምሯቸዋል፣ ነግሯቸዋል። የሰዓቷን ነገር እንዲያድጉ ከነገራቸው በኋላ ምልክቱን ግን ከአቅማቸው በላይ የሚሆን ብዙ የሆነ ምልክት አስረድቷቸዋል። ምንድን ያላቸው ቅዱስ ያሬድ በመዝሙሩ ከተናገረው አንዱ ደቀ መዛሙርቱ ወደ እሱ ቀረቡና ጠየቁት ካለ በኋላ ውቁኬ እያስቱክሙ እንዳያስቷችሁ ተጠንቀቁ፣ በዚያን ዘመን ብዙ አሳቾች ይመጣሉ፣ ክርስቶስ ሳይሆኑ እኔ ክርስቶስ ነኝ ብለው ይመጣሉ። ብዙሃን ይመጹ በስሜ እንዘ ብሎ አነውቱ ክርስቶስ እኔ ክርስቶስ ነኝ እያሉ ይመጣሉ። ነገር ግን እንዳያስቷችሁ ተጠንቀቁ። ወንበሩ ድለዋኒክሙ ተዘጋጅታችሁም ተጠበቁ ወይም ተዘጋጅታችሁ ኑሩ የሚል የማስጠንቀቂያ ቃል አስተምሯቸዋል ማለት ነው። እንግዲህ የእግዚአብሔር ቤተሰቦች ይሄ ቃል ለደቀ መዛሙርቱ ብቻ ሳይሆን ዛሬ በዚህ ዓለም በዚህ ዘመን ላለ ነው ለእኛም ጭምር ነው። በተለይ በዘመናችን ብዙ አሳቶች አሳውያነ ክርስቶስ አሳውያነ ነቢያት ወይም አሳውያነ ሐዋርያት አሉ፣ ይመጣሉ። ከዚህ በፊትም በሀገራችን በኢትዮጵያ በነ አጼ እብነ ድንግል ዘመነ መንግስት ተነስተዋል። ልክ እንደ ክርስቶስ 12 ሐዋርያት 72 አርዲት ራስ ቅዱሳን አስከትለው መጥተው እኔ ክርስቶስ ነኝ በማለትም ተገልጸዋል። ግን ምንም ቢሆን ውሸት እየቆየ ይገለጣልና ሐሰቱ ተገልጧል ማለት ነው። እና ዛሬም ቢሆን እንደዚህ ያሉ ሐሳውያነ ክርስቶስ ስላሉ እንድንጠነቀቅ አምላካችን እግዚአብሔር አስተምሮናል ማለት ነው። ስለዚህ ቅዱስ ያሬድ ከዚህ በመነሳት ነው እንዘ የነበረ ጊዜ ነው ውስተ ደብረ ዘይት ወይ ቤሎሙ ላርዳዩ ውቁቸ እያስቱክሙ ወነበሩ ድለዋኒክሙ ብዙሃን ይመጹ በስሜ እንዘ ብሎ አነውቱ ክርስቶስ ወዛዝለፈ ትግስቶ ውቱ ይድህን። ይህ ሁሉ ነገር ሲደረግ መከራውን በትዕግስት የተቀበለ መከራውን በትዕግስት እየተቀበለ ሃይማኖቱን ያልካደ እኔን ያልካደ በሃይማኖት የጸና በምግባር የጸና በትዕግስት የጸና ደግሞ ውቱ ይድን እርሱ የድነት ባለቤት ይሆናል ብሏል። ወአመ ምጽአቱ እሰ ለጓለመያው ይትከወስ ኩሉ አይለ ሰማያት ወምድር። አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ ግን ሰማይና ምድር ነው ይናወጻሉ። ሰማይና ምድር አድማሳቸውን ይለቃሉ። ሰማይ እንደ ብራና ትጠቀለላለች፣ ምድርም ደግሞ እነሆ እንደ አመድ ትሆናለች፣ ታልፋለች፣ አዲሲቱ ሰማይ አዲሲቱ ምድር ትመጣለች ብሎ ሊቁ ቅዱስ ያሬድ አስቀምጧል። ወይ ወርድ እግዚእነ ሰማይ ድበ ምድር በትእዛዙ በቃሉ እነሆ እመጣለሁ ብሎ ለደቀ መዛሙርቱ እንደተናገረም ይመጣል አለ ቅዱስ ያሬድ። ቅዱስ ያሬድ የቅዱሳን ሐዋርያት ልጅ ስለሆነ የቅዱሳን ሐዋርያትን ፈለግ ተከትሎ ስለሆነ የሚያስተምረው ጠቃሽም ስለሆነ ተርጓሚም ስለሆነ፣ ስለዚህ አምላካችን እግዚአብሔር ለደቀ መዛሙርቱ እመጣለሁ ብሎ እንደተናገረ በቃሉ በትእዛዙ ይመጣል ብሎ አስረድቶናል ማለት ነው። እና ሲመጣ ደግሞ ምን አለ? አሚያ የበክዩ ኩሎሙ አጣነ ምድር። ሲመጣ ግን በዚህ ዓለም ሲኖሩ በሕይወተ ሥጋቸው ምግባር ያልሰሩ ሃይማኖት የሌላቸው ውሸታሞች አሳውያን ያለቅሳሉ። ያ ልቅሶም ደግሞ የማይረባ ልቅሶ ነው፣ የማይረባ እንባ ነው። በዚያን ሰዓት የሚለቀሰው ልቅሶ ከንቱ ልቅሶ ነው
ብሎ ያዕቆብ ዘሥሩግ በቅዳሴውም አስቀምጦልናልና ወገኖቻችን በዛን ሰዓት ከመልከስ እንግዲህ መስራት እንዳለብን ሃይማኖታችን መጠበቅ እንዳለብን ቅዱስ ያሬድና ቅዱሳን አዋሪያት እንዲሁም አምላካችን እግዚአብሔር ይነግረናል ያስተምረናል ማለት ነው። ይሄን ካለ በኋላ መስላይላፍ መላእክት በነፋተ ቀርን ዘማ በእግዚአብሔር አምላካችን ኢየሱስ ክርስቶስም የሚመጣው ከመላእክት ጋር ነው ከአይላፍ መላእክት ጋር ከእግዚአብሔር ዘንድ ይመጣል ይላል። ይህንም ከምን እናገኘዋለን? ቅዱስ ያሬድ ከምን ተነስቶ ነው የተናገረው ስንል በማቴዎስ ወንጌል ምዕራፍ 25 ቁጥር 33 ላይ ያለውን አይለቃል ነው። አሚያ ይመጽ ወልደ ጓለሚያም በስፋቲው ምስለ መላእክቱ ምስሌው ያን ጊዜ በክብሩ የሰው ልጅ ይመጣል። የሰው ልጅ የተባለ ሰው የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይመጣል ከመላእክት ጋራ። ሲመጣም ደግሞ አሚያ ይነብር ዲበ መንበረ ስፋቲሁ በክብሩ ዙፋን ይቀመጣል። ወአሚያ ይቀርቡ ብዙሃን አይዛብ ወይትጋቡ ብዙ አይዛብም ወደሱ ተሰብስበው ይቀርባሉ ወይፈልጦም ዘዚያሁም የራሳቸውም እነሆ ይለያቸዋል። አሚያ ያቀው ማባጋ በእማኑ ወአጣሊ በጸጋሙ በጎቹን በቀኙ ፍየሎቹን ደግሞ በግራው ያቆማል። ነወረኛ በጎቹን ለብቻ ፍየሎቹን ለብቻ እንደሚያደርግ እርሱም ደግሞ አጣነን በግራው ጻርቃንን በቀኙ ያቆማል ፍርዱን ይገልጣል ብሎ ቅዱስ ያሬድ ከዚህ የተነሳ ይሄን አይለቃል ከወንጌሉ አምጥቶ ከተናገረ በኋላ ጸሎት ያደርሳል። ምን ይላል? ይማረና በይት ይለት አምላካችን እግዚአብሔር በዚያን ሰዓት ይቅር ይበለን እንደኛ ኃጢያት ሳይሆን እንደሱ ቸርነት ይማረን ስመገባሪ ህይወት ሁቱ እግዚአብሔር ለሰንበት የሰንበት ፈጣሪ የሰንበት ጌታ ርሱ የህይወት መገኛ ነውና ብሎ የህይወት መገኛ የድነት ባለቤት ርሱ እንደሆነ ቅዱስ ያሬድ ያስተምረናል ማለት ነው። ስለዚህ ከዚህ የተነሳ ስለ ሰንበትም ይናገራል። ሰንበት የረፍት ቀን እንደሆነች ዘላለማዊ ረፍታችን እንደሆነች የማታልፍ ቀን እንደሆነችም በዚያው እግዚአብሔር ለሰንበት ብሎ ተናግሯል ቅዱስ ያሬድና ይህን በተመለከተ ነው ቅዱስ ያሬድ ከወንጌሉ አምጥቶ አብራርቶ አመስጥሮ የተናገረውና እኛም ይህንን ቃል በማይሌቱ ያለ ሊቃውንትም ስናዚየም ደብረ ዘይት ላይ የተነገረው ምስጢር ማሰብ አለብን። የምንሰማው መመናን ይህን ቃል አስተውለን የምግባሪ ሃይማኖት ሰዎች መሆን ይጠበቅብናል ማለት ነው። ስለዚህ ቅዱስ ያሬድ ከዚህ የተነሳ ነው ይህን አይለ ቃል በዜማው አምልቶና አስፍቶ የተናገረው ማለት ነው። እግዚአብሔር ይስጥልን። መጋቤ ምስጢር ነው ሰናይ በሚገባ አብራርቶታል። እውነት ነው ቅዱስ ያሬድ ሊቁ ምስጋና ብቻ ሳይሆን አንዴ ያመሰግናል፣ አንዴ ደግሞ ጸሎት ልመና ያቀርባል። በተለያየ መልኩ ነው እንግዲህ ስለ ክርስቶስ አመጣጥ ክርስቶስ ደግሞ ከመምጣቱ በፊት ስለሚሆኑት ነገር የዚህ ዓለም ሰው ስለሚሆነው ነገር በጎ በጎውን ነው የሚናገረው። እግዚአብሔር ግን ሐዋርያትንም ሲልክ በተኩሎች መካከል ነው ልካቸዋለሁ ያለው እንጂ አልጋ በአልጋ በሰላም በስልጣን በሹመት እንዲቀይ አበባ እየተነጠፈላችሁ ወንጌልን ትሰብካላችሁ አላለም። ከፊታቸው የሚጠብቃቸው ሰይፍ፣ ስለት፣ እሳት እንደሆነ እየነገረ ነገር ግን ይህንን በተስፋ ነገ ስለሚሆነው ስለ ሰማያዊ ቤት እያሰቡ ቢያደርጉት ዋጋ የሚያገኙበት መሆኑን ነው ያስተማረውና ሊቁም ይህንን ነው ስለ ችግሩ ስለሚመጣው ከተናገረ በኋላ ይማረና አብ እግዚአብሔር አባታችን እንደ በደላችን ሳይሆን በምሕረቱ ይቅር ይበለን ያችንም የተስፋ የምናረጋትን መንግስት ሰማያት እንዲያወርሰን እያለ ነው የጸለየውና ግሩም የሆነ ምስጢር ያለው ነው። እግዚአብሔር ይስጥልን። ተመልካቾቻችን እየተወያየን ያለ ነው ማዕደ ቅዱስ ያሬድ የተሰኘው ነው። የዕለቱ ቃለ እግዚአብሔር ስብሐተ እግዚአብሔር ደግሞ የአብይ ጾም አምስተኛ ሳምንት ወይም ደግሞ የአብይ ጾም እኩሌታ ነው። የዕለቱ ቃለ እግዚአብሔር ሊቁ ቅዱስ ያሬድ በመጽሐፍ በቅዱሳን መጻሕፍት ላይ ያሉትን እንዴት አድርጎ በዜማ በትርጓሜ በምስጢር እንዳብራራቸው የምናቀርብበት መርሃ ግብር ነው። አሁንም ይቀጥላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮት ግብዣችን ነው። ያሬድ ለማህሌት ወቅንያት ወባድ። እሺ መርጌታ ደምጸ፣ አሁን ደግሞ ከዚህ ቀጥለው ያለውን አራራቱን ይቃኝልንና ወደ መጋቢ ምስጢር እንሄዳለን። ሃሌሉያ ማእራሩ ሰልቀት አለሙቱ ዋጸዱኒ ሙንቱ መላእክት እምበለሳይ ምሩ አምሳሌው
أم كما بس عجزيه يفين ومو لا ملعب تبك على كرن هيك زي بريست اللين ما جاي مستير يا برارو اللين ملكامو جبري واتا ملكامون زر برشاو مكاكل زرة زرتو هيدا سوتشم تاني توصلة تلات متو انكر دارون زرة بيت بلو مثالي تناكر كزيام أقول جاي وتشودا ونوجيتا أنت ملكام زر زر تنبر نكرجن تلات متو انكر دارون زرتو تالنا هيدا انكر دارون كسنديو نلاييو سيلوت أي انكر دارون نكلا لو ستلو سنديو ميل ينكلا ريجو موبري لاكوس كجزيه ميرر سكما كرو جزيه ثواتشوا عبرو يدعو بلواتشوا نبرنا إيه عيلك عال إيه مثال يعني نجاجر لدك كما زامرتو قلت أنا ولا تشوا نبرة تصور أتشوا نبرة نا بليلة ساعات وكر وابي واردي ويبيلو وفكر لنا مثال يذكر دار وذكرنا وذكرايت إنه ورجع تاچين كربو ده واريات دس ميلو دوناتو يهونات يا كسي كرب بهلنا تشوا يا كسي فتر باتشوا ميكربو ثوريسنا هاوني دوناتو زاري منيا بزوج تلاقيت يا كيوش دينوارون يجلال የሰውልጅ መቼም ከጥያቄ የሚያርፍበት ጊዜና ሰዓት የለም ስለዚህ ወደ ማን እንደምንቀርብና ወደ ማን መቅረብ እንዳለብን ጥያቄያችንን የሚፈታው ማን እንደሆነ ደቀ መዛሙርቱ ያስተምሩናል በዚህ የመጽሐፍ ቅዱስ ክፍል ላይና ይሄ ምስጢር ሲረቅባቸውና ለህሊናቸው ሲገብዳቸው ቀረቡና ጌታ ሆይ ይሄንን ተርጉማ አስረዳን ክርዳድ የተባለው ምንድነው ገራይት የተባለውስ ምንድነው መከር የተባለውስ ምንድነው ዘሪውስ ማን ነው ብለው ሲጠይቁት አምላካችን መዳይታችን ኢየሱስ ክርስቶስ ወርሱ ደግሞ መልሶላቸዋል ምን አላቸው ወይቤሎ ዋውሳ ግዚስ ወይቤሎሙ ዘይዘርሰ ሰናየ ዘራ ወልደ ጓለመያውቱ በመልካሙርሻ መልካሙን ዘር የዘራ የሰው ልጅ ነው የሰው ልጅ ማለት እኔ ነኝ ሲል ነው ለመጽሐፍ ቅዱስ አረቆ መናገር ለማድረስ ነውና እኔ ነኝ ካላቸው በኋላ ወዘዘርሰ ሰናይ ውሉደ መንግስት ሙንቱ መልካም ዘር የተባሉት በመልካሙርሻ የወደቁት በመልካሙ ሻወርቀው 130 ፍሬ ያፈሩት ግን ውሉደ መንግስት ለመንግስት የተመረጡ የተዘጋጁ ጻርቃን ናቸው ምመናን ናቸው ሃይማኖታቸውን የጠበቁ ነው ብሎ አስረድቷቸዋል ወገራይቱን ያለሙቱ እርሻም የተባለ ይዓለም ነው ይዓለም ነው አዎ ወክርዳድኒ ውሉዱ ለኩይ እንክርዳድ የተባለው በኋላ ከስንዴው በኋላ መጥቶ የተዘራው ጥላት የዘራው ደግሞ እንክርዳዱ ደግሞ ውሉዱ ለኩይ የክፋት ልጆች የከደት ልጆች በኋላ ዘመን አምላካችን እግዚአብሔር ሲመጣ እንባቸውን የሚያፈሱ እነሆ ተረበ የታይተናል ተጠምተስ ወይታይተናል ብለው የሚያለቅሱ የሚያነቡ አጣናቸው ቅዱስም ቅዱስ ያረድም ቅዱስ በመዝሙሩ አሚያይበክ አጣነ ምድር ያላችሁ እነዚህ ነው እነዚህ ናቸው ወጸራዩን ዘዘሮ ዲያብሎስውቱ እንክርዳዱን የዘራው የእንክርዳድ ዘሪውም ደግሞ ዲያብሎስ ነው ብሎ ነግሯቸዋል እንክርዳድ የሚዘራ እንክርዳድ የተባለ በእውነቱ ቂም በቀል እንደሆነ ኃጢያት እንደሆነ ክደት እንደሆነ መጽሐፍ ቅዱሳችን ክፍል ያብራራል በሰፊው ከሳታችን ጋር ለመሄድ ነው ይሄን ካለ በኋላ ወማይረሩሰ እልቀት አለሙቱ መከር የተባለውም የዓለም ፍጻሜ ነው አዎ መከር ይሰበሰባል በዓለም ፍጻሜም ደግሞ ይቻለም ተሰብስባ እነሆ ታልፋለች ብሎ በሚስጥር የተናገረውና ከዚያ የተነሳ ነው ቅዱስ ያሬድ ማይረሩሰ እልቀት አለም ብሎ ያመጣው ከዚህ ነው ዋጸዱኒ ሙንቱ መላእክት አጫጆቹም የተባሉ መላእክት ናቸው ይላል እንግዲህ አምላካችን እግዚአብሔር መላእክትን ይልካል መላእክት ይሰበስባሉ መላእክት ለ8000 ዓመታት ያክል በመቃብር ውስጥ ያለውን ሁሉ ነው ስጋት የሰው ልጅ አካላት በነፋተ ቀር እንደሚሰበስቡ ሲያስረዳ መከር የተባለው ደግሞ ዓለምና የሰው ልጅ እንደሆነ ዋጸዱኒ ሙንቱ መላእክት አጫጆቹም መላእክት ናቸው
كما وكي يا ريغو لكرداد كرمة وياوي وبسات غبريو ويما تشاجوچو بمكر جزي انكردادون كسنديو لجيتو بسات اندم يقاتلو تولو اميا افينو ململايت يان جزي امبلا تمسات مكر يتبالچو يچالم ستالفنا نو يمالفيو ا جزي سيدرس ملايتون يلكال ملايتم دغمو ويا ريو منغستو كلو علاو يانه ولاي غبرو ابسا نو علاويان هيمانوت هيمانوتاچو نيكادو بدلن يميادرغو يبدل بالاويت يوننسون كمنغستو يليواچو عليلال غري ملايت بزي زوريا غري بلاتا مصاتن تساتفالاچو بالاتن يا املاكاچين يميلاتاچ يوز كريستوس بالموالوچ اندمناچو متسلازي كزي يتنسا نو قدوس ياريد مايررو سلقت علموتو بلو يتناغر بزي ساعات نو اطان يالكسالو يانمالو صارقانسا من يونانلو سندي يتبالوت بسندي يتمسلوت أمي يا بروز أركان مسويتا برانس أي بمنجستابو مزابا سمات أركان جن ماتوسا سالا سافر يا فروت بملكا مرشا بايمانوت بملكا مرشا بمجبار يتزروت يتان نسوت يس أموت يس اللوت يس أم بالابيت يمجبار بالابيت يتتنا بالابيت يونوت يكدسنا بالابيت يونوت نسوغن كاس أي ساباتج نو بسماي باباتا شبيت بمنجستا سماي يا برالو بلوندتنا جرى አምላካችን እግዚአብሔር በማቴዎስ ወንጌል ምዕራፍ 13 ላይ ቅዱስ ያሬድ ከዚያ በመነሳት ነው አምጥቶ በመዝሙሩ ማይረሩ ሰልቀተ ዓለሙቱ ወገባ ወአጸዱን ይሙንቱ መላእክት እንበለስ አይምሩ አምሳሊሁ ምልክቱንም ከበለስ ተማሩ አለ። ይሄ ምን ማለት ነው? እነሆ በለስ ቅጠሉ ሲሰፋ መከር እንደደረሰ በጋው እንደሚመጣ ክረምቱ እንደሚያልፍ ይታወቃል። በጋ ሲመጣ አበባው ሲያብብ አትክልቶቹ ፍሬ ሲያፈሩ ክረምቱ አልፎ በጋው የመጣበት ሰዓት እንደሆነ ለሁላችንም በአገራችንም ግልጽ ነው። ክረምት የተባለ ያለም ነው፣ በጋ የተባለ ደግሞ መንግስተ ሰማያት ናት። እና በለስ ቅጠሉ ሲለመልም በጋ እንደሚመጣ ሁሉ በለስ ዘይቤ ቤተ እስራኤል ሙንቱ ይላል መተርጉማኑ ሲተረጉሙ። በለስ የተባለ ቤተ እስራኤል ናት። በዛን ሰዓት ቤተ እስራኤል ተሰፋለች፣ መንግስቷን ታሰፋለች፣ ትበዛለች። ነው ቤተ እስራኤል ሲሰፋ ሲበዛ ቤተ አይሁድ ማለት ነው። ነው ምጻት እንደደረሰ ወቁ ብሎ ቅዱስ ያሬድ የተናገረው ከዚህ በመነሻነት ነው። ምክንያቱም በጻ ጊዜው እንደደረሰ ወቁ አውቃችሁሳ ምን ማለት ነው? ንበሩ ድልዋኒ ከመ ነው ዋናው ማሰሪያው። ተዘጋጅታችሁ ጠብቁ፣ ተዘጋጁ። የጸሎት ሰዎች፣ የፍቅር ሰዎች፣ የተተና ሰዎች፣ የሃይማኖት ሰዎች ሆኑ፣ ግብዝነትን ከናንተ አርቁ ይላል። አዎ አምላካችን እግዚአብሔር ሲመጣ እንግዲህ ዋጋችን እንዲከፈለን ተዘጋጅተን መጠበቅ እንዳለብን ይናገራል። ወይፌን ነው መለመላይት በቃለ ቀርን መላእክትንም አስቀድሞ በቃለ ቀርን በመላእክት ድምጽ ይልካቸዋል። የነጋሪት ድምጽ ያሰማሉ፣ ቅዱስ ቅዱስ ይላሉ፣ ሙታንን ከተኙበት ይቀሰቀሳሉ ብሎ መጽሐፍ ቅዱስ የተናገረውን ቅዱስ ያሬድ አምጥቶ በዜማው አምልቶ አስፍቶ አመስጥሮ ተርጉሞልናል ማለት ነውና እግዚአብሔር ሰዎች እኛም ይሄንን ቃል እየተማርና እየሰማን መዘጋጀት እንዳለብን ይሄ ቃል ያስተምረናል ማለት ነው። ከዚህ የተነሳ ነው ቅዱስ ያሬድ ከመጽሐፍ ቅዱስ አምላካችን እግዚአብሔር ካስተማረው ተነስቶ ይሄንን ምስጢር በዜማው በትርጉም በሚስጥሩም አመስጥሮ ያስተማረንና ከዚህ መነሳትልን መጋቤ ምስጢርናው ሰና ያምሳሉ። እንዲሁም ደግሞ መርየታ ደምጸ ተሰማ ስቱዲዮአችን ሆናው ቃለ እግዚአብሔር የደብረ ዘይትን ስብሐተ እግዚአብሔር በቅዱስ ያሬድ ጣዕመ ዜማ በምስጢር በትርጓሜ የታጀበውን እያብራሩልን ይገኛሉ። ተመልካቾቻችን ስንወያይ የነበረው የክፍል አንድ ቆይታችን ይሄንን ይመስል ነበር። መርየታ ደምጸ ተሰማ ከእንጦጦ ሐመራኖ ቅድስት ኪዳነ ምሕረት ገዳም አገልጋይ ናቸው። እሳቸው በዜማው እንዲሁም ደግሞ መጋቤ ምስጢርናው ሰናይ አምሳሉ የሰዋሰውራን ቅዱስ ጳውሎስ መንፈሳዊ ኮሌጅ የ3ኛ ዓመት የብሉይ ኪዳን ደቀ መዝሙር በሌላ ሙያ ደግሞ የሐዲሳት ትርጓሚ መጻሕፍት መምህር የቀኔ መምህር ናቸው። የውቀትን ጣይም ምስጢር የቀመሰሰው አይጠግብምና ደግሞ የበለጠ ለመጨመር አሁን በሰዋሰው ባንጋፈ ኮሌጃችን በሰዋሰው ራን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለ6 ዓመት የሚሰጠውን የሐዲሳት ትርጓሚ ትምህርት ያካሂዱ ይገኛሉ። እሳቸው በትርጓሚውና በመስጢሩ አብረውን ቆይተው ነበር። የዚህን ክፍል ሁለት በቀጣይ ዘንላችሁ እስከምንቀርብ የዛሬውን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።